በዚህ ቪዲዮ አሮማ የተሰኘውን ይህንን የእንግሊዝኛ ቮካብለሪ ትርጓሜውን ለማየት እንሞክራለን። አሮማ ማለት መልካም መዓዛ ማለት ነው በአማርኛ። መልካም መዓዛ። Let's look at one example sentence. The coffee, has nice aroma. All right. The ከሚለው ከዚህ አርቲክል ጀምረን ትንታኔያችንን እናስቀምጥ ትርጉሞችንም ጭምር። The is a grammatical article. ምን አይነት አርቲክል ነው ለምትሉ ዴፊኒት አርቲክል ነው። ኦኬ። a grammatical article denoting a person or thing already mentioned ኦኬ። ቀድሞ የተጠቀሰ ነገርን እሱን ለመግለጽ ስንፈልግ ዘን ነው የምንጠቀመው። ምናልባት የጠቀስነው ወይም ደግሞ ሜንሽን ያደረግነው በውይይታችን ሊሆን ይችላል። under discussion ያ means ቀድመን የምናውቀው ከሆነ ማለት ነው። ኦኬ። discussion alright so ዘ የሚለውን ይህንን ዴፊኒት አርቲክል የምንጠቀመው ቀድሞ ለታወቀ ነገር ቀድመን በውይይታችን በንግግራችን ለምናውቀው ነገር እሱን እንጠቀማለን። አራይት ሃው አባውት ኮፊ። ብዙዎቻችሁ ይሄ ምን ማለት እንደሆነ ታውቃላችሁ ብዬ ተስፋ አድርጋለሁ። ቡና ማለት ነው። ሃዝ የሚለው ደግሞ ይሄ የባለቤትነትን ማመልከቻ ግስ ነው። ኦኬ። ኦውነርሺፕን የሚያሳይ ነው። ሂ ሃዝ ኤ ካር፣ ሺ ሃዝ ኤ ካር። እሱ መኪና አለው፣ እሷ መኪና አላት ለማለት ነው። ኦኬ። ሃው አባውት ናይስ። ናይስ ጥሩ ወይም ደግሞ መልካም ማለት ነው። መልካም ወይም ደግሞ ጥሩ ለማለት ነው። ኦራይት። ሃው አባውት አሮማ። አሮማ የሚለው ይሄ ዋናው ቃል ነው። መልካም መዓዛ ያለው ነገር እሱ አሮማ ይባላል። አሁን እንግዲህ ይሄ ዘ ኮፊ ሃዝ ናይስ አሮማ የሚለው ይህ አረፍተ ነገር በአጠቃላይ ወደ አማርኛ ሲመጣ ምን ማለት ነው? እኔ ከመመለሴ በፊት ቪዲዮውን አቁማችሁ መሞከር ትችላላችሁ። ከዛ በኋላ እኔ ከመለስኩት በኋላ ደግሞ መልሱን ማነጻጸር ትችላላችሁ። ዘ ኮፊ ሃዝ ናይስ አሮማ ማለት ቡናው ጥሩ መዓዛ አለው ብላችሁ ከመለሳችሁ በትክክል መልሳችኋል ብዬ እወስዳለሁ። በሚቀጥለው ደግሞ ሌላ አዲስ ቮካብለሪ ይዣላችሁ እመጣለሁ። ቮካብለሪዎቹን ተከታተሉ፣ ለሌሎች ደግሞ ሼር አድርጓቸው። ምናልባት አዲስ ተማሪዎች ካላችሁ ሰብስክራይብ በማድረግ መከታተል የምትችሉ መሆኑን መግለጽ እፈልጋለሁ። በሚቀጥለው እስከማገኛችሁ ደህና ሁኑ። ቻው።